ሰላም አድማጭ ተመልካቾቻችን፣ ዛሬ ደግሞ የፕሮፌሰር አስራት ወልደየስ አጭር የህይወት ታሪክ ይዘን ቀርበናል። አስራት ወልደየስ ከአባታቸው ከአቶ ወልደየስ አልታይና ከእናታቸው ከወይዘሮ በሰልፍ የዋሉ ጽጌ ሰኔ 12 ቀን 1920 ዓ.ም በአዲስ አበባ ከተማ ተወለዱ። የአስራት አባት አቶ ወልደየስ አልታዬ በጸሐፈ ትእዛዝ ኃይለ ወልደ ስላሴ አስተዳደር ውስጥ በጸሐፊነትና በአስተዳደር የተሰማሩ ነበሩ። እናታቸውም በአነስተኛ ንግድ የተሰማሩ ነበሩ። ፕሮፌሰር አስራት የሶስት ዓመት ሕፃን እያሉ ወላጆቻቸው በፍች ምክንያት ስለተለያዩ ከእናታቸው ጋር ወደ ድሬዳዋ ቀኑ። አስራት ድሬዳዋ በነበሩበት ወቅት ጣሊያን ኢትዮጵያን ትወራለች። በዚህ ወቅት በእነ ሞገስ አስገዶምና አብርሃም ደሞጭ ግራዚያኒ ላይ የተደረገ የግድያ ሙከራ ለመቀበል ከግራዚያኒ በተላለፈ በቀል በሶስት ቀናት ውስጥ ብቻ ከ33,000 በላይ የአዲስ አበባ ነዋሪዎች በዶማ በአካፋና በገጀራ ተጨፍጭፈው ተገደሉ። የአስራት አባት አቶ ወልደየስ አልታየም እንደ ሌሎቹ ኢትዮጵያውያን ሁሉ ተጨፍጭፈው በአርበኝነት ሞቱ። እናቱ ወይዘሮ በሰልፍ የዋሉ ጽጌም የባለቤታቸው ሞት ተጨምሮበት ብዙም ሳይቆዩ ታመው በሞት ተለዩ። ወላጆቹም በሞት የተነጠቀው ታዳጊ ከአያቱ ከወይዘሮ ባንቺ ወሰንይፍሩ ለሉሲ ጋር መኖር ጀመሩ። አጎቱ አቶ ዘውዱ ወረደ ወርቅ እዚያው ድሬዳዋ ይኖር ነበርና ታዳጊው የቄስ ትምህርት እንዲማር አስገቡት። የቄስ ትምህርት ቤት በነበረበት ወቅት በቀለም አቀባበሉ ጎበዝ የነበረ ነው ይላሉ አስተማሪው አለቃ ለማ። ምስክርነታቸውን ሲሰጡ አስራት በልጅነት በጣም ጎበዝ በመሆኑ ዓመት ሳይሞላው ወንጌሉን ከቁጥር አንበል ብሎ ከፍካሬ እስከ ነቢያት ደግሞ ድቁና ተቀበለ ይላሉ። ከቄስ ትምህርት ጎን ለጎን ድሬዳዋ ይገኝ ከነበረው ፈረንሳይ ሚስዮን ገብቶ ቀለም መቁጠር ጀምሮም ነበር። የእናቱ አባት ቀኛዝማች ጽጌ ወረደ ወርቅ ታዋቂ አርበኛ ነበሩ። በመሆኑም ጣሊያን አርበኞችን ወደ ጣሊያን ሀገር ወስዶ በሚያስተምርበት ወቅት ቀኛዝማች ጽጌም አንዱ ታሳሪ ነበሩ። ቀኛዝማች ጽጌ ከሶስት ዓመት ተኩል እስር በኋላ ሀገራችን ነፃ ወጥታ ወደ ኢትዮጵያ ሲመለሱ አስራት በአዲስ አበባ አስመጥተው በ1934 ዓ.ም ተፈሪ መኮንን ትምህርት ቤት አስገቡት። ትምህርት ቤት በገባ በዓመቱ በ1935 ዓ.ም በተፈሪ መኮንን ትምህርት ቤት በአጠቃላይ ተማሪዎች አንደኛ በመውጣት የካሜራ ተሸላሚ ለመሆን በቅቷል። በወቅቱ የአንደኛ ደረጃ ትምህርታቸውን ካጠናቀቁ ወጣቶች መካከል ላቅ ያለ ውጤት ያስመዘገቡት ወደ ውጭ ሀገር ልኮ ማስተማር ተጀምሮ ነበርና አስራትም በዚሁ የትምህርት ዕድል ምክንያት ግብፅ ወደሚገኘው እንግሊዞች ቪክቶሪያ ኮሌጅ ተላከ። በቪክቶሪያ ኮሌጅ ለአምስት ዓመታት ትምህርቱን ከተከታተለ በኋላ በስኮላርሺፕ ለከፍተኛ ትምህርት ወደ እንግሊዝ ሀገር ስኮትላንድ ኤደንብራ ዩኒቨርሲቲ አቀና። በወቅቱ ሕግ እንዲያጠና ከትምህርት ሚኒስተር ቢነገረውም አሻፈረኝ ብሎ በሕክምና ኮሌጁ ተቀላቀለ። ትምህርቱ እንደጨረሰም ፈጥኖ ወደ ሀገሩ ተመለሰ። በወቅቱ የጤና ጥበቃ ሚኒስተር የነበሩት እውቁ አርበኛ ደጃዝማች ፀሐይ እንቁ ስላሴ አስጠርተው የጤና ሚኒስተርነቱን ቦታ እንዲይዝ ጠይቁታል። ዶክተር አስራት ግን አይሆንም ሲል ተቃወመ። በዚህ የተነሳ የልዕልት ፀሐይ ሆስፒታልን ተቀላቀለ። ለአምስት ዓመታት በልዕልት ፀሐይ ሆስፒታል ካገለገለ በኋላ ለተጨማሪ ትምህርት ወደ እንግሊዝ ሀገር አቀና። ኤደንብራ ዩኒቨርሲቲ ገብቶ ቀዶ ጥገና አጠና። በቀዶ ሕክምና ዘርፍ አስራት የመጀመሪያው ኢትዮጵያ ሐኪም ነው። ከዚህ በኋላ አስራት በዕድሜም በማዕረግም እያደገ ስለሆነ አንቱ እያልን እንናገራለን። እነ ዶክተር አስራት እስኪተኩት ድረስ የሀገራችን የሕክምና ዘርፍ በነጮች የተያዘ ነበር። ዶክተር አስራት ከጓደኞቻቸው ጋር በመሆን የሕክምና ማሰልጠኛ እንዲከፍቱ በመወትወታቸው ምክንያት የጥቁር አንበሳ ሆስፒታል እውን አደረጉ። የጥቁር አንበሳ ሆስፒታል ሲቋቋም የቴክኒክ ኮሚቴው የመሩት ዶክተር አስራት ነበሩ። እንደ አውሮፓውያን አቆጣጠር በ1965 ዓ.ም የጥቁር አንበሳ ሆስፒታል እውን ሲሆን ፕሮፌሰር አስራት ተባባሪ ፕሮፌሰር በመሆን የኢትዮጵያ የመጀመሪያው ዲን ሆኑ። በደርግ ወቅትም በካድሬዎች ይደረግባቸው የነበረው ከፍተኛ ጫና ተቋቁመው ሀገራቸውን ሳይለቁ ህዝባቸውን ሲያገለግሉ ቆይተዋል። በወቅቱ በተደጋጋሚ ዘመቻ የተላኩ ሲሆን የሄዱበት ዘመቻ በክብር ለመወጣት በቅተዋል። በዚህም መሰረት በ1968 ዓ.ም በቀዳጅ ሐኪምነት በቃኘው ሆስፒታል አስመራ፣ በ1969 ዓ.ም እንደገና በቃኘው ሆስፒታል አስመራ፣ በ1970 ዓ.ም በራዛ ዘመቻ በቀዳጅ ሐኪምነት እና ቡድን መሪ በመቀሌ ሆስፒታል፣ እንዲሁም በሰኔ 1971 ዓ.ም በቀዳጅ ሐኪምነት ምጽዋ ዘምተው ግዳጃቸውን ተወጥተዋል። ከዚህም ባለፈም በሕክምና ዘርፍ አስራት የተባለ ጸፈል ፈልቋል እስከ መባል የደረሰ አንቱታን ያተረፉ ብቁ ሐኪም ነበሩ። ኢህአደግ ከሌሎች 42 ምሁራን
ጋር ከአዲስ አበባ ዩኒቨርሲቲ 1985 ዓ.ም እስከሚያባራቸው ድረስ በትጋት ያገለገሉ የሀገር ባለውለታ ነበሩ። በሙያቸው የተለያዩ ሽልማቶችን ያገኙ ሲሆኑ ጥቂቶችን ለመዘርዘር ያክል የኢትዮጵያ የክብር ኮከብ የፈረሰኛ ደረጃ፣ የዳግማዊ ምኒልክ ኒሻን የፈረሰኛ ደረጃ፣ የአብዮታዊ ዘመቻ አርማ፣ ዓለም አቀፍ የወርቅ ሜርኩሪ በግል አስተዋጽኦ፣ የቀይ ባህር ኒሻን አንደኛ ደረጃ ይገኙበታል። የደርግ ስርዓት ተሸንፎ ኢህአዴግ በሻቢያ ስልጣኑን በተቆጣጠረበት ወቅት ሰኔ 24 ቀን 1983 ዓ.ም በተደረገ የሽግግር መንግስት ቻርተር ውይይት ላይ የከፍተኛ ትምህርት ተቋማትን ወክሎ የተገኙት ፕሮፌሰር አስራት ሀገር ላስገንጥል ተወክዬ አልመጣሁም በማለት ተቃውሞ ያሰሙ ብቸኛው ሰው ነበሩ። ይህ ጉባኤ በኢትዮጵያ ሕዝብ ስም ምንም ጉዳይ ሊወሰን፣ ሊያድግ ወይም ሊሰረዝ አይችልም በማለት ጉባኤው እያደረገ ያለ ውሳኔ ኢ ዲሞክራሲያዊ መሆኑ አስረግጠው ሞገቱ። በዚህ ንግግራቸው የተነሳ ከጉባኤው ሲወጡ ብዙ ማስፈራሪያና ዛቻ ያካሄዱባቸው ነበር። በወቅቱ በኮንፈረንሱም ሆነ በሽግግር መንግስት ምንም ውክልና ያልነበረው የአማራ ሕዝብ በየአካባቢው ግፍና መከራ ማስተናገድ ጀመረ። ይህ ሁኔታ ያሳሰባቸው ምሁራን በመነጋገር የመላ አማራ ሕዝብ ድርጅት ታህሳስ 2 ቀን 1984 ዓ.ም መሰረቱ። የድርጅቱ ሊቀመንበርም ፕሮፌሰር አስራት ሆነው ተመረጡ። ፕሮፌሰር አስራት የተጣለባቸውን አደራ ለመወጣት በሀገር ውስጥና ከሀገር ውጭ ድርጅቶቻቸውን በማስተዋወቅ የተቃጣውን የዘር ፍጅት ለመመከት ጥረት አደረጉ። ከሀገር ውጭ ጉዞ በማድረግ በስዊድን፣ አሜሪካ፣ ዋሽንግተን ዲሲ፣ ሎስ አንጀለስ እና ኒውዮርክ በመዟዟር የድጋፍ ቻፕተሮችን አቋቋሙ። በሀገር ውስጥ በነበረ የህዝብ ጥያቄ መሰረት በደብረ ብርሃን ዘርዓ ያዕቆብ አደባባይ ታህሳስ 11 ቀን 1985 ዓ.ም በተካሄደው ህዝባዊ ስብሰባ ታሪካዊ ንግግር አደረጉ። የድርጅታቸው በአጭር ጊዜ ውስጥ ተቀባይነት ማግኘት ረፍት የነሳው የሽግግር መንግስት ፕሮፌሰሩን ጦርነት ቀስቃሽ ንግግር አድርገዋል ሲል ከሰሳቸው። የዚህ ንግግር ጦርነት ቀስቃሽ በመባል የሰማይ አካባቢ ህዝብም እስካሁን አማርኛ እናውቃለን ስንል ኖረናል፣ አሁን ግን በሽግግር መንግስቱ በአዲስ መልክ መማር ሊገባን ነው ሲል ምጸቱን ገልጾ ነበር። በዚህ የተነሳ ማዕከላዊ ወንጀል ምርመራ ተጠርተው በ50 ሺህ ብር ዋስ ከሀገር እንዳይወጡ እገዳ ተጥሎባቸው ተለቀቁ። በዚያው ዓመት ከጎጃም ከመጡ አርሶ አደሮች ጋር አሲረዋል በሚል ለጥያቄ ይፈለጋሉ ተብለው ሐምሌ 5 ቀን 1985 ዓ.ም ተጠርተው ለ24 ሰዓት ከታሰሩ በኋላ በ20 ሺህ ብር ዋስትና ተለቀቁ። ከዚያም በኋላ ሐምሌ 12 ቀን በነበረው ተለዋጭ ቀጠሮ ዋስትናቸው ተነስቶ ለ43 ቀናት ከታሰሩ በኋላ ነሐሴ 24 ቀን 1985 ዓ.ም ሊፈቱ ችለዋል። በወቅቱ በተደጋጋሚ እየተጠሩ ዋስትና ከመጠየቃቸው የተነሳ የዋሶች ባንክ ማደራጀት ሳይኖርብኝ አይቀርም ሲሉ ምሬታቸውን ገልጸው ነበር። ከተደጋጋሚ አሰልቺ የፍርድ ቤት ምልልስ በኋላ ሰኔ 20 ቀን 1986 ዓ.ም የዋለው ችሎት ከጎጃም ገበሬዎች ጋር አሲረዋል በሚል ክስ የሁለት ዓመት እስር ተፈረደባቸው። ሀገራቸውን በታማኝነት ደከመኝ ሰለቸኝ ሳይሉ ያገለገሉ ሽማግሌ በጡረታ ዕድሜያቸው ከርቸሌ ወረዱ። በወቅቱ አምነስቲ ኢንተርናሽናል ፕሮፌሰሩን የህሊና እስረኛ ሲላቸው የፍርድ ሂደቱንም መረጃ አልባ ሲል አጣጥሎታል። ይህ በእንዲህ እንዳለ በንጥልጥል የቆየው በደብረ ብርሃን ንግግር ክስ ተቀስቅሶ በሳምንት እስከ 3-2 ጊዜ ፍርድ ቤት እየተመላለሱ የሰለቻቸው ፕሮፌሰር አስራት የምታውቁትን ውሳኔ የዛሬ 6 ወይም 9 ወር ከምትሰጡኝ ዛሬውኑ አሳውቁኝና እስር ቤት ቁጭ ብዬ መጽሐፍ ላንብብ ሲሉ ለችሎቱ በምሬት ተናግረው ነበር። ታህሳስ 18 ቀን 1987 ዓ.ም በዋለው ችሎት ፕሮፌሰሩ የ3 ዓመት እስር በየነባቸው። በዚህ ሂደት ውስጥ ፕሮፌሰር አስራት ከ150 ጊዜ በላይ ፍርድ ቤት ተመላልሰዋል። ከርቸሌ ታስረዋል። በነበረበት ወቅትም ከፖለቲካ እስረኞች ተለይተው ከፍታ ብሔር እስረኞች ጋር እንዲቆዩ የተደረገ ሲሆን መጽሐፍትና ጠያቂን በፈለጉት መጠን አያገኙም ነበር። የስራ አያያዛቸው የከፋ ከመሆኑ ጋር ተያይዞ በ1972 ዓ.ም የጀመራቸው የልብ ህመም ተባብሶ እንዲሁም የስኳር መጠናቸው በመጨመሩ ከፍተኛ የጤና ችግር ላይ ወደቁ። ለብዙ በሽተኞች መድኃኒት የነበሩ አስራት ሕክምና ተከልክለው የበሽታ መጫወቻ ሆኑ። ከስኳራቸው ከፍ ማለት ጋር ተያይዞ አይናቸው ማየት አልቻለም። ሰውነታቸውም እንደፈለጉ ሊታዘዛቸው አልቻለም። የልብ ድካማቸው ጨምሯል። ሕክምና እንዲያገኙ ለጠቅላይ ሚኒስትሩ ሳይቀር ደብዳቤ ጻፉ። መፍትሄ ግን አላገኙም። የኋላ ኋላ ሲዳከሙ ወደ ጥቁር አንበሳ ሆስፒታል ቢወሰዱም ህመማቸው ከፍተኛ ደረጃ ላይ የደረሰ በመሆኑ መፍትሄ ሊያገኙ አልቻሉም። በመጨረሻም እንደ አውሮፓ አቆጣጠር ታህሳስ 27 ቀን 1998 ዓ.ም
ወደ ውጭ አገር ሄደው እንዲታከሙ ተፈቀደ። በከፍተኛ ሁኔታ በመርከባቸው አውሮፕላን ውስጥ በሐኪሞች እየታገዙ ወደ ለንደን ሆስፒታል በረሩ። ከሶስት ቀናት በኋላ ቆይታም ወደ አሜሪካ ሆስተን አመሩ። በአሜሪካ ቅዱስ ሉቃስ ሆስፒታል በነበረበት ወቅት እንደተሻላቸው ከልቡ ሲያስባቸው ለነበረው ሕዝብ መልእክት አስተላልፈው ነበር። ትንሽ እንደተሻላቸው ዘመዶቻቸው ወደሚገኙበት ፊላደልፊያ ከወር በፊት ተዛውረው በነበረበት ወቅት ባልታወቀ ምክንያት ሕመማቸው ተባብሶ ተዳከሙ። ሞትን ድል ሲያደርጉት የኖሩ ሐኪም ግንቦት 6 ቀን 1991 ዓ.ም ፊላደልፊያ በሚገኘው ፔንሲልቬኒያ ዩኒቨርሲቲ ሆስፒታል በሕክምና ሲረዱ ቆይተው በዕለት አርብ በተወለዱ በ71 ዓመታቸው አረፉ። በወቅቱ የፕሮፌሰር ሞት ትልልቅ የዓለም መገናኛ አውታሮች ሰፊ ሽፋን ሰጥተውት ነበር። የፕሮፌሰሩ አስክሬን ታላላቅ እንግዶችን፣ ቤተሰቦቻቸውና አድናቂዎቻቸው በተገኙበት ግንቦት 15 ቀን አሸኛኘት ተደርጎለት ከዋሽንግተን ዲሲ ጉዞ ጀመረ። ግንቦት 15 የተነሳው የፕሮፌሰሩ አስክሬን አርፎ ግንቦት 17 ቀን 1991 ዓ.ም ከቀኑ 11 ተኩል ሲሆን ቦሌ ዓለም አቀፍ አየር ማረፊያ ደረሰ። በስፍራው ሲጠባበቅ የነበረው ሕዝብ አስክሬኑን በከፍተኛ አጀብ ለግሃር ወደሚገኘው መኖሪያ ቤታቸው አደረሰ። ግንቦት 17 ቀን ሌሊቱን ጸሎተ ፍትሐት ሲደረግ አድሮ በማግስቱ አስክሬናቸው በመሰረቱትና በኋላም በሞቱለት ድርጅታቸው መኢአድ ጽሕፈት ቤት ጥቂት ቆይታ ካደረገ በኋላ ወደ ስላሴ ካቴድራል አመራ። በስላሴ ካቴድራል ፍትሐት ጸሎት ከተደረገላቸው በኋላ ስላሴ እንዳይቀበሩ መንግሥት በመከልከሉ ምክንያት በባለወልድ ቤተ ክርስቲያን እንዲያርፉ ተደረገ። ይኸውም ላለፉት 18 ዓመት በላይ በባለወልድ የቆዩ አጽማቸው ዛሬ ወደሚገኘው ቦታ ስላሴ ካቴድራል ሊዛወር ችሏል። ፕሮፌሰር አስራት ወልደየስ የሁለት ወንዶች ልጆች አባትም ነበሩ። ክብር ምስጋና ለሰማዕቱ ይሁን። መልካም ቆይታ ተመልካቾቻችንና አድማጮቻችን።